የሚያስጠላው ነገር የለም። ወደ ኢራቅ እስቲ ወደ ኢራቅ ነው ያልከኝ? ኢራቅ ነው ማለት እስቲ። ኢራቅ ሄሎ አቤት ሰላም ነው? ሄሎ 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 እግዚአብሔር ይመስገን። ኢራቅ ነን እያልኩኝ ነበር። ኢራቅ ነን ያለ ነው? አዎ ኢራቅ ነው። በጣም የሚገርማችሁ ነገር ከአንድ አመት ከስምንት ወር ምናምን ሊሆነኝ ነው ስሞክር ማለት ነው፣ በየሳምንቱ ቅዳሜ እና ከአንድ አመት ከስምንት ወር በኋላ ነው የሚሽነው። በእውነት በጣም ነው የተደሰትኩትኝ፣ ቃላት የለኝም። ኤኒዌይስ በጣም ደስ ብሎኛል። ኢራቅ የት ከተማ ነው ያለሽው? ልናገር የነበረውን ነገር እኔ ያለሁት አሁን ወደ ባግዳድ ነው። ባግዳድ ሲባል እኛ በቃ የጦርነት ቦታ ሰላም የሌለበት፣ ኢራቅ ሲባል ራሱ አጠገቤ ያለው ደንግጧል ፍጹም ራሱና። ግን ድምፅሽ ውስጥ ምንም ነገር ሰላም ያለበት ቦታ ላይ ያለሽ ነው ይመስለው እና እኛ ያለን ስዕል እና አንቺ ያለሽበት ቦታ የተለያየ መሰለኝ። እንደሚወራ አይደለም ያው ሁልጊዜ ኢራቅ ሁልጊዜ እንደሚሰማው ነው። ግን ኢትስ ኦኬ ጥሩ ነው ያለው። በስራ ነው ወይስ ከቤተሰብ ጋር ነው እዛ ያለሽ? እንዴት ነው ያለሽበት ሁኔታ ነው? አረ በስራ ነው የሄድሽው? ስለ ኢራቅ ንገሪን እስኪ፣ ስላለሽበት ኑሮ እዚህ ላሉት ለሚያደምጡት፣ እንዴት አገኘሽው ሀገሩን? አንቺ ራስሽ ኢራቅ እየተባለ እንዴት ደፍረሽ ሄድሽ? እኔ 10 አመት ሆኖኛል እዚህ ስሰራ፣ ግን ያው 5 አመት ሙሉ ወደ ኢትዮጵያ ሰባት አመት ወደ ኢትዮጵያ አልተመለስኩም ነበር። በሰባት አመት የተመልሼ ኢትዮጵያ ሄድኩኝ። አሁን ደግሞ በየአመቱ መላለሳለሁ። ቤተሰቦችሽ ግን ኢራቅ ነው ያለሁት ምናምን ስትይ እኛ የተሰማን አይነት ስሜት ነው የሚሰማቸው ወይስ የተለየ ስሜት ነው? መጀመሪያ እንደዛ ነበር የሚሰማቸው። አሁን ግን ያው ለምደውታል። ኦልሬዲ በደንብ ስለምትልኪ ለመዱት። በደንብ ሲላክ ለመዱት። ለመዳላል። እንዴት ነው ግን ኢትዮጵያኖች አሉ ብዙ? አዎ አሉ ኢትዮጵያውያኖች። ማለት ያው የተለያየ ቦታ ቢሆንም አሉ ኢትዮጵያውያኖች። አሊቢራ አንድ ዘፈን አለው፣ ጨሌ ወድቆ ሲበትን ብትን ነው የሚለው አይደል? እና ኢትዮጵያኖች የሚሌሉበት የለም እንደ ጨሌ ከበትን የሚለው ላል። እኔ ግን እህታችን፣ ከሳዳም በፊትና ከሳዳም በኋላ ኢራቅ እንዴት ነች? ህዝቡ ምን ይላል? እንደ ሁኔታው ነው። ግማሹ ሰው ይወደዋል፣ ግማሹ ሰው ደግሞ ያ ጊዜ ይሻላል ነው የሚለው፣ ግማሹ ሰው ደግሞ አሁን ጥሩ ነው ይላል። ግን የአኗኗር ሁኔታ የአሁኑ ሰዓት እንኳን ጥሩ አይመስለኝም ለዜጋው። ወጥቶ ለመግባት ግን ሰላም ነው? ከተማ ወጥቶ እንደዚህ ተመልሶ ለመምጣት እንደ አይነት ነገሮች እንደ እንትኑ ነው፣ እንደ አጋጣሚው ነው ማለት ያው ሰርግ ብሎ አሁን እኔ ከምሰራቸው ልጆች ራሱ ኢራቂዎች ማለት ነው፣ ሰርግ ብለው ወጥተው ሲሄዱ ተሰናብተው ነው የሚመጡት። ላይመጡም ሊመጡም፣ ምክንያቱም ቦምብ ሞርታር ምን እንዲህ ካር ቦምብ ምናምን ሊኖር ስለሚችል እንዲህ ስፔሻሊ ሆሊዴይ ምናምን ሲሆን በቃ በጣም ያሳዝናል። ግን ያው እኛ እንወጣለን አንዳንዴ ከተማ ውስጥ ምናምን ገበያ ምናምን እንወጣለን፣ ግን ደህና ነው፣ ምንም ችግር የለውም። አይ በጣም ደስ ይላል። ከመልመዷ የተነሳ ደህና ነው፣ ችግር የለም ትላለች። ግን ወጣ ብለህ በዛውም ልትቀር ይችላል እንደምታውቀው ማለት ነው። አሁን እንደምታውቀው ዓለም በሙሉ ሴፍ አይደለም። ወር በየቦታው እኛ ጋር ብቻ አይደለም ነው እያልሻለሹ። አይ ኢትዮጵያማ የተባረከች ሀገር ናት፣ እንደ ኢትዮጵያ የትም የለም። ግን ያው ዓለም ላይ ሁሉም ቦታ ያው ቡም አይጠፋም። ለምደዋለች። ወደፊት እንዴት ነው ግን የኢራቁ ኑሮ መቼ ያበቃል? ወይስ እዛው ትዳር መስርተሽ ኑሮ ብለሽ ይዘሸዋል በኢራቅ? እንደዛ እንኳን እንደዛ አይነት ላይፍ የለም። እኔ በእርግጥ ካምፓኒ ውስጥ ነው የምሰራው። ያው ብዙ እንደዚህ አይነት ላይፍ የለም፣ ጀስት ስራ ብቻ ነው። ሌላም እንደዚህ አይነት ግንኙነቶች ምናምን የሚፈጠሩበት አጋጣሚዎች የሉም። የሀገራችን እንግዲህ ስንገባ ጠቅልለው የሚያስገባን ስናገኝ ያው ማቆም ነው እንጂ እስካሁን። ምንድን ነው ጠቅልሎ የሚያስገባሽ? ባል ነዋ። ያው እንግዲህ ይነገራል። የት ሰፈር ልጅ ነሽ? ጠቅልሎ የሚያስገባኝ? አይ ስለዚህ አጣማጅ ላይ እንፈልግላታ። ስለዚህ አጋጣሚ አይ ጠቅልሎ የሚያስገባ አይጠፋም እንዴ? አይ እስቲ በእናንተ ከተገኘ ጥሩ ነው።
አዎ የሆነ ሰዓት ላይ እንግዲህ የሆነ ቦታ ላይ መጀመር አለበት አይደለ ታብሌት ታስተላልፍ አሁን ጊዜ ሲኖር ነው ግን ይሄ የኢትዮጵያ ሰዎች ደግሞ ሁሉም ባይሆንም ያው ኮውጭ መጣ ስትባል ወይኔ በቃ በጣም የሚያተኩሩት ይዞ የመጣው ነገር ላይ ነው እንጂ የመጣው ሰው ላይ አይደለም እስክንጨርሽን ይፈልጉሽ ቻርጁ ላይ ነው ቻርጅ እንኳን መጨረስ አልጀምርም እኔ ስለዚህ ስትመጪ እዚህ እጅጅሽን እንጂ ልብ ልብሽን የሚያይ የለም የለም ግን አሁን አለ ደግሞ ባዶ ያው አሁን ግን የተነቃቃን ይመስላል እነሱም ሲመጡ ቁልጭ ይላሉ ገንዘቡን አፍ ነው ቁልጭ ቁልጭ ነው አይ እንግዲህ እንኳን አደረሳችሁ ምን ያስቀሻ ፍጽይ ልብ ልቧን ይነገራት ቆልጭ ቆልጭ ነው የፕላኑን የቢዝነስ ፕላኑን ያሳያል በጀት ያሳይሻል በባዶ እጁ ኢንቨስት ሊያደርግ ያሰበውን ይነግራል ሐሳብ ይሰጣል ሐሳብ ይሰጣል ስንት አለሽ ነው ጨዋታው ከዛ ያው ነው ስማ ያው ታወቀ ነው ግን እንደዚህ ባይሆን ጥሩ ነው ማለት ያው እኛም ሰው እየፈራን እነሱም ያታለሉ ከመኖር እነተኛ ሰው መቼም ይኖራል እንደ እግዚአብሔር ፈቃድ ኤኒዌይስ አው እሱ ባለው ቀንም አይመጣ አው ታይም ሰዓቱ ሲደርስ ሁሉ ነገር እንደሚሆን ተማመናለሁ ሚስተር ከኢራቅ እንግዲህ ሁሉ እንግዲህ ኢራቅ እና አዲስ አበባ መመላለስ ነው በተረፈ ግን ሰይፍዬ በጣም ነው ሞደ በጣም ማለት ሞደ ማለት ማፈቅረ ሳይሆን ተገኘለት ብለን በስራይ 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 እሺ ቀጥ ዝም ብለው ነው የሚስቁት አረሳቁኝ ብየሳቁ ነው አመሰግናለሁ ለአድናቆቱ የሄለን በርሄ ልቤ ለሚመጣው እስካሁን ላልመጣው ግለዮት አጣማጅሽ ብንጋብዘውስ ወይስ የተለየ ሌላ ዜማ ግብዣለሽ አይ ጥሩ ዜማ ነው ደስ ይለኛል በሰላም ወደ ሀገርሽ እንድትመለሽ እንመኛለን ባለሽበት ባለንበት ሰላማችንን ያብዛልን እህታችን ከኢራቅ ባባይ ቻው አመሰግናለሁ በጣም ባይ